የሚያልፈው የሻርማ ወንዝ ደግሞ እርስ በርሱ ስለሚገናኝ የማስተላለፍ ስራ ይሰራል ማለት ነው። እዚህ ጋር የምታዩትም ግንባታ ሰው ሰራሽ ወንዙ በላይ እንዲሄድ፣ ከዚህ ቀደም የነበረው የተፈጥሮ ወንዝ ደግሞ በታች እንዲሄድ የሚያስችል የግንባታ ስራ ነው እዚህ ላይ የምናስተውለው። ለምሳሌ ሁለት ወንዞች የኛ ሜን ካናል ፐርፐንዲኩላሪ ያቋርጡታል። እነዚህን ወንዞች በምን አይነት መልኩ የሜን ካናላችን ፍሰት ሳይስተጓጎል ወንዙን በምን አይነት መልኩ ፍሰቱን ማጣጣም መቻል አለብን የሚለውን ነገር ከግምት በመክተት አሁን ያለንበት ሳይት አንደኛው የሻርማ ሪቨር የሚያቋርጥበት ቦታ ላይ እንገኛለን። ለዚህ የሜን ካናላችን እና የሻርማውን አጣጥሞ ለማሳለፍ ሌላ ስትራክቸር አስፈላጊ ሆኖ ስለተገኘ እዚህ ጋር እየገነባ እንገኛለን። ከሻርማ ወንዝ ጉዟችንን ወደ ኩማ ወንዝ አድርገን ነበር። ይህ አካባቢ ከዚህ ቀደም የኩማ ወንዝ በዚህ አቅጣጫ የሚፈስበት ነበር። አሁን ግን ሰው ሰራሽ ወንዙን ለማበጀት እንዲቻል ያ ወንዝ በሌላ መንገድ እንዲሄድ ተደርጓል። ከጊዜ በኋላ ግን የኩማ ወንዝ ቀጣይ ጉዞውን በዚሁ አቅጣጫ የሚያካሄድ ይሆናል። ከዚህ ከምትመለከቱት የግንባታ ስትራክቸር ወይም ደግሞ ውቅር በላይ ማለት ነው። የኩማ ወንዝን በላይ ናቹራል ድሮ በሚፈስበት መንገድ ሄዳል። የሚኛሜን ካናል ደግሞ በስር በኩል ሁለቱ ዲተርባይ ደግሞ ምንም በማይገናኝበት መልኩ አሁን የኛው እንደምትመለከተው ከዚህ ከሚሌቱ ጀምሮ እስከ ሁለቱ ወደ 180 ሜትር አካባቢ ነው። የሰው ሰራሹ ወንዝ በረዥም ጉዞ ውስጥ የሚያጋጥሙት በርካታ የተፈጥሮ ዑደቶች አሉ። ከነዚህ መካከል ወንዞችን ጨምሮ እንዲህ እንደምትመለከቱት ድንገተኛና በየክረምቱ የሚከሰተው ጎርፍ ቀዳሚዎቹ ናቸው። ታዲያ የወንዙን ፍሰት እንዳያወቁ መሰል የግንባታ ስትራክቸሮች ወይም ደግሞ ውቅር ስራዎች በአግባቡ ይከወናሉ። ከሜን ካናሉ በስተ ራይት በኩል ያለው የከሽመንት ከዛ ጠቅላላ ከዛ ኤሪያ ላይ የሚመጣው ጎርፍ ሜን ካናላችን ዲስተርብ ሳያደርግ ወደ ሌፍት በኩል ሄዶ ራሱ የቻለ መስመር ተዘጋጅቶለት ወደ ኦሞ ሪቨር የሚቀላቀልበትን ሲስተም ማዘጋጀት አስፈላጊ ሆኖ ስለተገኘ እነዚህን ሰሌክት የተደረጉ 16 ናቹራል ድሬኖችን የሚያሻግር ስትራክቸር አስፈላጊ ሆኖ ተገኝቷል። ከዛ ጋር በተያያዘ ወደ 15 የሲዲ ወይም የከሽመን ድሬን ስትራክቸሮች ግንባታ የተከናወነ ነው። በዚህ ፕሮጀክት ላይ እስከ ቼኔጅ 42 ኪሎ ሜትር ባሉ ድረስ ማለት ነው። የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን በስሩ ካሰማራቸው ተቋራጮች መካከል የውሃ ስራዎች ይህንን ስራ እያከናወነ ይገኛል። እስካሁንም ድርጅቱ ከ50 በላይ ኪሎ ሜትር የቦይ ቁፋሮ አከናውኖ የተለያዩ ስትራክቸሮችንም በመገንባት እዚህ ደርሷል። አሁን እዚህ አብዛኛው እንደምታየው ያው በተለዚህ ኮንስትራክሽን ኮርፖሬሽን ስራዎች የካናል ስራዎች ናቸው። ዴብዛቸው እስከ 23 እስከ 24 ሜትር የሚደርስ ዴብዝ ቆረጣ ያላቸው ካናሎች በ3 በ4 በርም የሚወረዱ ግዙፍ ካናል ነው። 44 ሜትር ነው ቶፕ ዊድዙ። ወደ 165 ሜትር ኪዩብ ፐር ሰከንድ ነው ትልቁ ውሃ ነው ይዞ የሚሄደው። ከዚህ በተጨማሪ እንግዲህ ከስኳር ኮርፖሬሽን የምንወስደው የፊልድ ስራ ነው፣ የኢሪጌሽን ስራ ነው። እዛ ውስጥ እንግዲህ በርካታ ስትራክቸሮች አሉ። አሁንም በቀኝ ክንፍ የሰው ሰራሹ ወንዝ ወይም ደግሞ ቦይ ውስጥ እንገኛለን። ታዲያ በርካታ ኪሎ ሜትሮችን አቋርጠን ስንመጣ እንዲህ እንደምትመለከቱት አይነት ስራ እየተሰራ ይገኛል። ቀደም ሲል ያየናቸው ቦዮች ጥልቀታቸው ወደ ውስጥ ገባ ይል ነበር። እዚህ ጋር ግን አጠር ያለ የቦይ ቁፋሮ ነው ያለ። ይህ ለምን ይሁን? አፕስትሪም ላይ ያሉ ቦታዎች ላይ የመሬቱ አቀማመጥ ነው፣ ቶፖግራፊክ ፊቸሩ ነው። እዚህ ቦታዎች ላይ ኦልሞስት ዝቅታ ቦታ ነው። እዛ ያለው ቤሪያ ደግሞ በጣም ከፍታ ስለሆነ ውሃ ደግሞ የሚሄደው ኢሊቬሽን ዲፈረንስ ነው፣ በሚፈለገው ቤድ ስሎፕ ነው እና ከዛ አንጻር ነው ያችን ኤሊቬሽን ቦታ ሌቭል ለማግኘት ሲሉ ነው ያን ያህል ዴብዝ የወረዱት። ምናልባት እዛ አካባቢ እስከ 18 ሜትር የወረዱበት አጋጣሚ አለ። ከዛም በላይ አፕስትሪም ላይ የወረዱበት ሂደት አለ እና ተራራዎች ሲያጋጥሟቸው፣ እንዲሁም ደግሞ የቦታ ሁኔታ በጣም ከፍ ሲል ሲቤሉን ደግሞ ቤድ ሌቭሉን ለማግኘት ሲሉ ያን ያህል ዴብዝ መውረድ ይጠበቅባቸዋል። እዚህ አካባቢ ደግሞ ከዛ ለየት የሚያደርገው ያን ያህል ዴብዝ የሚያስወርድ ነገር አለም ያለው ኦልሞስት 487 ነው የሚፈለገው ዴብዝ። በሀገሪቱ እየተተገበሩ ከሚገኙ ሜጋ ፕሮጀክቶች መካከል የኦሞ ኩራዝ መስኖ ፕሮጀክት አንዱ ነው።
ታዲያ በዚህ ፕሮጀክት ብቻ ከ10000 በላይ የስራ ድሎችን በመፍጠር እንዴ እንደምትመለከቱት አይነት ከባባድ ማሽነሪዎችንም ጨምሮ በተለያዩ የሙያ ዘርፎች ወጣቶች እየተሰማሩ እየተጠቀሙ እንዲሁም ደግሞ የሙያ ሽግግርም ያከናውኑ ይገኛሉ። ኑሯችን መራለን ፋይናንሻሊ የምናገኘው ነገር አለስ ጥሩ ሳንቲም እናገኛለን መንግስት ባመቻቸልን ነገሮች ለኛም አይደለም ለባለ ማሽኖቹም ጥሩ አጋጣሚዎች ናቸው። ለኛም ጥሩ ፋይናንሻሊ የምናገኘው ነገር አለ እንኖራለን። ሌላም ሰው ማኖር ምን ይችላል ደረጃ ላይ ያለ ነው ፈጣሪ መስከን ነው። ሌላም ያለ ፋብሪካ ሳይት ጭርሼ ፋብሪካ ሳይት ላይ ያገኘው ብር በሰርች ያለው ደሞ እዚህ ገብቼ የሰራው ትምህርት ምሬ ጨርሼ ያለው እሱ ነው ጥቅም ነው። በስራ ቢል ፎቅ ስራ ቢል ያው ያሳውን ሰራለው። ስታፓ አለ ካብሌቶ አለ የተለያዩት ሞያዎች አሉ። ቀን ሰራተኛ ነበርኩ። በዲፍሬት ነው እዚህ ድርጅት ላይ የገባሁት። ከገባሁ ቀን ጀምሮ በጣም ጥሩ ጥሩ ሞያ ነው ያስኩት። አንደኛ ራሴን እያስተዳደርኩ ነው፣ ሁለተኛ ደግሞ ቤተሰቦችን እየረዳሁ ነው። በዚህ ከማገኘው ገንዘብ የስራ እድልም እንዲከፈትልን አድርጓል። ለምሳሌ ማንሰራቸው የነበረውን ስራ ይህ ፕሮጀክት በመኖሩ ስራ እንድንሰራ አድርጎናል። ፕሮጀክቱ ትልቅ እገዛ አድርጎልናል እንድንሰራ። ወጣቶችን በወጣትነታችን እንድንሰራ አላስፈላጊ ቦታ ከምንውል በስራ ላይ እንድንውል አድርጎናል። ይህ ትልቅ ራሱን የቻለ እገዛ ነው። ከዚህ በፊት ስመጣ ያው ረዳት ነበርኩኝ። በረዳትነት መጣ 2007። አሁን የተወሰነ ጊዜ ነው መኪና ከያዝኩኝ። እኔ ያው በረዳትነት እዚህ መኪና 3 ዓመት ሙሉ በረዳትነትም ሆነ በዚህ ስራም ሆነ አገልግያለሁ። ያው ለእኔ ትልቅ ለውጥ አለው ብዬ ነው የማምነው። የበራ ላይ ብዙ ነገሮች አሉ። ሙቀቱ ከባድ ነው እንደምታየው፣ በጣም ይሞቃል። ከባድ ነገሮች አሉ። በዛ ውስጥ ግን ያው ለዚህ ስራ ስትል የግድ መስራት ስላለብ ደግሞ መቻል አለብ። ያንን ሁሉ ተቋቁመ ስራውን ውጤታማ ለማድረግ ትሰራለ፣ ተግተህ ትሰራለ። ኢንጂነር ልጅ አለኝ፣ የአካውንት ማኔጅመንት ልጅ አለኝ፣ ፖሊስ መርማሪ አለኝ። እግዚአብሔር ይመስገን የነሱ ህይወት በጥሩ ሁኔታ የተመራ ነው። አሁን እንደ እኔ እንደወዶ እኔ እንደተሰቃየው አይሰቃየውም። አባትምና እናት የሌለ ዘመድ ይሄ አሁን ለነሱ ዘመድ ሆኗል። አጎት ሆኗል፣ አባት ሆኗል። በቃ ፍየልም ድሮ የሌለ አንድ 20ና 30 ፍየል ለቁሟል በዚህ ገንዘብ። እንደ ዛሬው የዋናው ቦይ ስራው ሊጠናቀቅ ከጫፍ ሳይደርስ ከኮርፖሬሽኑ ተቋራጮች መካከል የነ ብዙ ዓለም ተቋራጭ አንዱ በመሆን ፕሮጀክቱን ለማድረግ ተሰማሩ። ከስድስት ወራቶች በፊት በዚች በምትመለከቷት የክትክታ ዛፍ ስር ጥቂት ወጣቶች ለአንድ ውጥን ሲመክሩ ሲዘክሩ ቆይተው ነበር። ለስራ የሚሆን ለመጀመሪያ ስራ የሚሆን ሰሚት የምናረግላቸው ይሆናል። እንግዲህ ሌላ ተጨማሪ አጀንዳ ከሌለ አድርገን አሁን በቅርቡ ከአንድ ሳምንት ባልበለጠ ጊዜ ውስጥ። ታዲያ ከአካባቢው የአየር ጠባይ ፈታኝነት እምብዛም ከማያላውሰው የመንገድና ሌሎች ችግሮች ጋር ተያይዞ ስራችንን እንዴት ባለ መንገድ እንስራው በማለት በዚህ መልኩ ነበር ምክራቸውን የጀመሩት። የካምፕ ስራውንም ለመስራት የካናሉንም ስራ ለመጀመር እስካሁን ራይት ኦፍ ወይ ሳይት ፖሴሽን አልተሰጠንም። ስለዚህ ሳይት ፖሴሽን መቼ ሊሰጠ እንደሚችል ይህንን በዛሬው ስብሰባ አማካሪ መሀንዲሱ ችግር የለውም እያልን አይደለም። ቆይ ልጨርስ። ችግር የለውም ሳይሆን ችግሮቹን ሚኒማይዝ ማድረግ እንችላለን፣ ዊዝን አለውብን ሊሚት ልናመጣ እንችላለን ነው። ስንመጣ እዚህ አካባቢ የምግብ አገልግሎትም አልነበረም። ምግብ የሚሰጡ ያሉት በጣም ትንሽ ናቸው። ኳሊቲያቸውም በጣም ደካማ ነበር። አቅማቸውም በጣም ደካማ ነው የነበር እና በጣም ፈታኝ የነበረብን የምግብና የማደሪያ ሁኔታ ነው። ግን ያንንም ሁሉ ነገር ሰራተኛው ተቋቁሞ በአሁኑ ሰዓት ካምፓችን ገንብተን ጨርሰናል። የምግብ አቅርቦቱም ከድሮ በጣም የተሻለ ነው። በግንባታ ስራ የማሽነሪዎችን የተለያዩ ግብዓቶችን ያክል ጊዜ ወሳኝ ጉዳይ ነው። በዚህም እንዲህ እንደምትመለከቱት በግንባታ ስራ የሚሳተፉ ባለሙያዎች የየራሳቸው ሙያ በማወጣት ለግንባታው ስራ ይተጋሉ፣ ይጠራሉ። እንደምትመለከቱት ስራችን በዚህ ከፍተኛ ሙቀት ባለበት አካባቢ ቀን ከሌሊት እየሰራን ነው።
ፕሮጀክቱን በታቀደለት ጊዜ ለመጨረስ በትክክለኛው መስመር ነው ያለነው። እቅዳችን እስካሁን ድረስ ተጠብቀን እየሰራ ነው። ስለዚህ ከአንድ ወር በኋላ ፕሮጀክቱ ይጠናቀቃል። ፎርማኖች አሉ፣ ዳታ ኮሌክተሮች፣ ታይም ኪፐሮች አሉ። ከነሱ ጋር ያለውን ነገር ኤክስካቫተር ሲጭን በምን ያህል መጫን እንዳለበት ስታንዳርድ ያወጣነው አለ፣ እንደ ፕሮጀክት ማለት ነው። ሎደር ሲጭን ምን በምን ያህል መጫን እንዳለበት እሱን አሁን እዛ ሳይት ላይ ኦፊስ ላይ ያወራ ነው። ለሳይት እንበትናለን ማለት ነው። ማሽነሪ ዝም ብሎ ሰዓት ማስቆጠር የሚባል ነገር የለም። ስታንዳርድ ወጥቶለታል። በዛ ስታንዳርድ ካልሰራ ወይ ኦፕሬተሩን እናስቀይራለን፣ ካልሆነ ማሽነሪው ችግር ካለበት ማሽነሪው መጠገን ካለበት ይጠግናል። በዛ ስታንዳርድ ነው እኛ የምንሰራው ነው። ይህ ተቋራጭ ዛሬ ላይ ስራውን በተገቢው መልኩ በማጠናቀቅ ልዩ የግንባታ ዘርፍ የትርፋማነትን ተሞክሮም በመቀመር ለችግሮች መብቴ እንዳላቸው በተግባር አሳይቷል። ዳምትራክ ቆርጦ ለመጫን ስንት ደቂቃ እንደሚወስድበት እያንዳንዱን ከጠዋቱ ስራ ከጀመርንበት ጀምረን ስራ እስከምናቆምበት ድረስ የእያንዳንዱን ትሪፕ ታይም እንመዘግባለን። ከዚያም ሳይክል ታይሙን በአናሊሲስ እናወጣለን። በሌሎችም ስራዎች በሙሊት ስራዎችም በሮክ ኤክስካቬሽን ስራዎችም እዚህ ጋር ያሉትን እያንዳንዱ የማሽነሪዎችን ፕሮዳክቲቪቲ ሬት ለማጥናት የተለየ ትኩረት ሰጠን እየሰራን ነው። ፕሮጀክቱ ምን ያህል ገቢ ያገኘ ምን ያህል ወጪ አወጣ የሚለውን ለመቆጣጠር የሚያቀደን ነው። ስለዚህ ኮስት አካውንቲንግ እዚህ ፕሮጀክት ላይ ሙሉ ለሙሉ ተተግብሯል። ድርጅቶችንም ለክሳራ የሚደርገ ይህን ተመልከተ ውስጥ ይሄ ምን ነገር ይነግርሃል አሁን። ስለዚህ ይህንን እኛ ወደዚህ ነው የቀየር ነው። ከዚያ ስታስቲካል አናሊስቷን ይህን እየሰራ ነው። ስለዚህ አጠናክረን እንቀጥልበታለን። መሳሪያዎቹ ጋር ከማሽነሪዎቹ ጋር ተያይዞ ያለውን የሰዓት ማጭበርበርም በዚህ ሁኔታ አስወግደናል ማለት ነው። የፕሮጀክት ማኔጅመንት ስርዓቷን አጠር አድርገን ከ130 ኪሎ ሜትሮች በላይ የሚያቋርጠው የቀኝ ክንፍ የኦሞ ሰው ሰራሽ ወንዝ ወይም ደግሞ ዋናው የቦይ ቁፋሮ እንዲህ እንደምትመለከቱት ማብቂያው የሚሆነው ይህ ነው። በርካቶች ወራትን ፈጅቶባቸዋል። እኛ ግን ሰዓታትን ስንጓዝ እዚህ ደረስን። ሞቃታማውና ብዙ ለስራ ምቹ ካልሆነው አካባቢ በእንዲህ አይነት መልኩ ስራውን ስናስቃኛችሁ ቆየን። ህይወት ከሆነው ውሃ ባሻገር ይህ የምትመለከቱት አረንጓዴ ሰብል አለ። በዚህ የሸንኮራ ሰብል ውስጥ ቀዝቃዜ ወይም ደግሞ የምንጩ ውሃ ያክል ድረስ እያረሰረሰ የሚሄድም የውሃ ቅያሽ አለ። ሰከንደሪ 3 እና 4ን ኦልሬዲ ውሃ አስገብተን ተከላይ ተከናውኖበታል። አሁን ቀጣይ ሰከንደሪ 5 ላይ ያለው ከሻርማ ዳይቨርሽን የሚመጣው ውሃ ማስተከል ስለሚችል የሰከንደሪ 5 የተከላ ቦታ ለሱካር ኮርፖሬሽኑ ለማዘጋጀት እዚህ ላይ ያለውን የኢሪጌሽን ካናል የመንገድ ስራ እና ሌሎች ስትራክቸሮችንም በአጠቃላይ አጠናቀን ከ1800 ሄክታር በላይ ግሮስ ለሱካር ኮርፖሬሽን ያስረከብንበት ሁኔታና ሱካር ኮርፖሬሽንም ይሄ የሌቭሊንግና ሌሎች የፈሩ ስራዎችን የሰራበት ሁኔታ ነው ያለው። ተከላው የሚከናወነው በዛ ሰዓት ላይ ነው ማለት ነው። የግራው በኩል ወይም ደግሞ የኦሞ ግራ ክንፍ እንዲህ እንደምታዩት የዛሬ 4 ዓመት ስራ ጀምሮ አርሶ አደሮችም ለከብቶቻቸው፣ ፍየሎቻቸው እንዲሁም ደግሞ ከፊል አርሶ አደር የሚሆኑበትን እድል አመቻችቷል። ኦሞ መንግስት ሰርቶ ወደዛ እስከ ኮፈርዳ የሚባል አለ ስም እዛ አምጥቶ ካናል፣ የትልቁ ካናል እስከ ፋብሪካ 2 ይሄዳል፣ ግን ወደዛ ይቆርጣል። ከኦሞ ነው ውሃ ከኦሞ እኮ ነው የሚመጣው። ውሃ ጥቅም እኮ ካብቶም እዚህ ይመጣሉ፣ ይጠጣሉ። ፒኤልም እዚህም ይጠጣሉ፣ ልጆችም እዚህም ይጠጣሉ። በፊት እኮ